በጋሞዞን መዋቅር ስር በሚገኘው ቁጫ አካባቢ የተለያየ ፍላጎት ያላቸው አካላት ላለፉት አመታት በአካባቢው ህዝቦች መካከል መተማመን እንዲጠፋ የተለያዩ አጀንዳዎችን በመቅረጽ ሲሰሩ ቆይተዋል። ይህንን ችግር በመቅረፍ የአካባቢውን ልማት ለማፋጠን ያለመ የሰላም ኮንፈረንስ በሰላም በር ከተማ ተካሂዷል። በብልጽግና ፓርቲ የደቡብ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ በፖለቲካ ገበያ ማትረፍ የሚፈልጉ አካላት በቁጫ አካባቢ በህዝቦች መካከል መልካም የሆነ ግንኙነት እንዳይኖር ሲቀሰቅሱ መቆየታቸውን ተናግረዋል። ጽንፈኝነት በብሔር ጽንፈኝነት ሃይማኖት እኛን እያተራመሰ ያለው የፖለቲካ ነጋዴው ሮጦ መጥቶ የብሔር ካባ ይለብስና አሁን በብሔር ነው እያተራመሰ ያለው ማንነት ጥያቄ ነው ያለ። ሶ ይህን ጽንፈኝነት የፖለቲካ ገበያ ነጋዴው እኛን መነገጃ አድርጎም ያተራመሰ መቆማለን። በአካባቢው ህዝብ ስም የሚነግዱ አካላትን አካሄድ በመገንዘብ የአካባቢው ነዋሪ አንድነቱን በሚያጠናክሩና ልማትን በሚያፋጥኑ ጉዳዮች ላይ ሊያተኩር እንደሚገባም አቶ ጥላሁን አሳስበዋል። ህዝባችን የሰላም ተምሳሌት፣ የሰላም ማዕከል፣ የልማት ማዕከል እንዲሆንሳ በታኝ ፕሮፖዛል መጥቶ ለበትነን ጫፍ ደረሰው መልሰን አሁን መልክ ያዘው የበለጠ መልክ እንዲይዝ እናድርግ። ይቅር ተባብለን ልዩነትን አጥበን መልክ አስይዘን ለመሄድ በየጊዜው እየተገናኘን እየተመካከር ወደ ልማት ጎዳና ወደ ሰላም ጎዳና ለመግባት በነፃነት ለመንቀሳቀስ እንጣር። የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ የቁጫ አካባቢ ህዝቦች በዘመናት ሂደት የገነቡት የመደማመጥ እሴትን በመጠቀም አንድነትን ማጎልበት ላይ ሊሰራ እንደሚገባ ተናግረዋል። መከፋፈል አይጠቅም። ስለዚህ ጥርጣሬን፣ ፍረጃን፣ መናቆርን እንተው፣ ሁሉንም ተው ብለን እናስተው። በሰላም ህዝቡ የሚለማ የሚያድግ እንዲሆን እድልነፈትለት። በሰላም ኮንፈረንሱ ላይ የተሳተፉ የሀገር ሽማግሌዎችና ወጣቶች በሰጡት አስተያየት ከፋፋ የሆኑ አጀንዳዎች ለረጅም ጊዜ ህብረተሰቡ በጥርጣሬ እንዲተያይ ከማድረግ ባሻገር አካባቢው ከልማት ተነጥሎ እንዲቆይ ማድረጉን ገልጸዋል። ሰው ተከፋፍሎ ነው የቆየው። አሁን መከፋፈልን፣ መፈራረጅን፣ አንዱ አንዱን ትንኮሳ ጥለን ወደ ሰላም፣ ወደ አብሮነት፣ ወደ አንድ ላይ ወደ መኖር አቅጣጫ መንግስት ያመቻቸው እጅግ በጣም ደስ ብሎኛል። የዚህ አጀንዳ ሰለባይ ከሆኑ ወጣቶች ጋር ተለቃቅሰን በዚሁ በድቡሻው ተቃቅፈን እርቅ የፈጸምንበት ሁኔታዎች አሉ። እርስ በርስ ተቃቅፈን ተለቃቅሰን እርቅ ፈጽመን ወደ ተሻለ ህይወት መተን አሁን ወደ ልማት ገብተን ነው ያለ ነው። አንድ ማህበረሰብ ውስጥ ቀውስ ሲፈጠር ተጠቂዋ ሴት ናት። ስለዚህ ለወጣቶችና እኔ ለሴቶች እምለው ነገር ይሄ ቀን መልካም ነው። ከዚህ ቀን ደግሞ ሲቀጥል መልካም እድሎችን ተጠቅመን የተሻለ እድል ይገጥመናል የሚል ሀሳብ አለኝ። በቀጣይ የአካባቢው ሰላምን አስተማማኝ ለማድረግ ከግጭት የሚያተርፈው አካላትን አካሄድ ባስተውሎት መመልከትና ለሰላም ግንባታ በጋራ እንደሚሰሩም ተሳታፊዎች ተናግረዋል። ዘገባውን ያደረሰን የጋሞ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።